ሰላም ቤቷላችሁ እንዴት አመሻችሁ ውድ አምባ ዲጂታል ተመልካቾቻችን የሐሙስ ግንቦት 19 2013 7 ዜናዎችን ይዘን ቀርበናል። በዛሬው ዜና ፕሮግራማችን ከፌደራል መንግስት ጋር ጦርነት ውስጥ ለሚገኘው ህወሓት በሎቢ አድራጊነት ሲሰራ የቆየ ድርጅት ያቀድኩት ሁሉ ተሳክቶልኛል ብሏል። ድርጅቱ ማን እንደሆነ ተሰማላችሁ። ኢዜማ ገዢው ብልጽግና ፓርቲን ከሷል። በሌላ በኩል የፌደራል ጠቅላይ አቃቤ ህግ ዶክተር ጌዲዮን ጢሞቴዎስ በእናቶ ጆዋር መሐመድ ጉዳይ ጥፋተኛ ተብለዋል። የባልደራስና የምርጫ ቦርድ ነገር አሁን የሚያበቃ አይመስልም። ከሰሞኑ በፍርድ ቤት በእስር ቤት ያሉ አመራሮቹ ለምርጫው እንዲመዘገቡ የተወሰነለት ፓርቲው አሁንም ምርጫ ቦርድን በሌላ ፍርድ ቤት እገትረዋለሁ እያለ ይገኛል። በትግራይ ክልል ከተሞች እየተካሄደ የሚገኘው ጾመ ትግራይ መርሃ ግብር በዛሬው ዕለት እንደሚጠናቀቅ ተሰምቷል። በአንዳንድ የትግራይ ክልል ከተሞች በክልል ጊዜ አስተዳደርና በግለሰቦች መካከል የነበረውንም ሁኔታ ትሰሙታላችሁ። ከዓለም አቀፍ ከኢትዮጵያ ጋር እየተነታረኩ የሚገኙት የግብፁ ፕሬዚዳንት አልሲሲ ጎረቤታችን ጅቡቲ ተገኝተዋል። አልሲሲ ጅቡቲ ምን ሊሰሩ እንደሄዱ እንነግራችኋለን። በሌላ በኩል በጦርነት እንዳልነበረች የሆነችው ሶሪያ ምርጫ እያካሄደች ነው ተብሏል። በአገሪቱ ተቃዋሚዎች ስላቅ የተባለውን ምርጫ ሂደት ትሰሙታላችሁ። ከሌሎች ዜናዎች ጋር እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን ሰብስክራይብ ማድረግ የምናጋራቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታድርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። የአሜሪካው የሎቢ ድርጅት በትግራይ ጉዳይ እቅዴን አሳክቻለሁ አለ። መቀመጫውን በአሜሪካ አሌክሳንድሪያ ባደረገው ትግራይ ሴንተር ፎር ኢንፎርሜሽን ኤንድ ኮሚኒኬሽን እንደተቀጠረ የሚነገረው ቮንባተን ሞንቲጊ ዮርክ የተሰኘው የሎቢ ድርጅት በትግራይ ጉዳይ ያቀድኩት ግቡን መጥቷል ሲል በትዊተር ገጹ ላይ አስፍሯል። በትግራይ ተካሂዷል የሚባለውን ሰቆቃ ለማስተጋባት እንዲሁም የአሜሪካ ሴኔት ውሳኔ አሳልፎ በኢትዮጵያ መንግስት ላይ ማዕቀብ እንዲጣል ሲሰራ መቆየቱን ያስታወሰው ድርጅቱ ሁሉም ያቀድኳቸው ጉዳዮች ተሳክተውልኛል ብሏል። የሎቢ ስራው በስኬት መጠናቀቁን የተመለከተው ድርጅቱ ትግራይን ወክሎ ድምፅ ማሰማቱን እንደሚቀጥል አስታውቋል። ይኸው ድርጅት በትግራይ ጉዳይ የሎቢ ስራ ማጠናቀቁን ተከትሎ በህወሓት ደጋፊነት የሚታወቁ አክቲቪስቶች የድርጅቱ ውል መራዘሙ ግድ መሆኑን በማህበራዊ ሚዲያ ሲያስተጋቡ ታይተዋል። በትግራይ ክልል በጥቅምት ወር የመጨረሻ ቀናት የተቀሰቀሰውን የፌዴራል መንግስትና የህወሓት ጦርነት ተከትሎ የጦርነቱ ተፋላሚዎች የሆኑት ህወሓትና የፌዴራል መንግስቱ የሎቢ ድርጅቶችን መቅጠራቸው ሲነገር ሰንብቷል። ምንም እንኳን ከወራት በፊት በፓርላማ ተገኝተው የሎቢ ስራን ሲያጣጥሉ የተደመጡ ጠቅላይ ሚኒስትር አብይ አህመድ የሚመሩት የፌዴራል መንግስት አሜሪካ በሚገኘው የኢትዮጵያ ኤምባሲው በኩል ቬናብል የተሰኘ በወር 35 ሺህ ዶላር የሚያስከፍል የሎቢ ድርጅት መቅጠሩ ይነገራል። ኢዜማ በገዢው ፓርቲ ላይ ያለኝ እምነት እየተሸረሸረ ነው አለ። ኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በዛሬው ዕለት ባወጣው መግለጫ ገዢውን ፓርቲ በሀገራችን ዲሞክራሲያዊ ስርዓት እንዲመሰረት ትዕግስት ብናሳየውም አካሄዳችንን እንደ ደካማነት ቆጥሮ በስልጣን ላይ ለመቆየትና ምርጫውን እንደከዚህ በፊቱ የይስሙላ ቅቡልነትን ማራዘሚያ ለማድረግ የሚፈጽማቸውን እኩይ ተግባራትን እየፈጸመ ነው ብለዋል። ፓርቲው ፍጹም ኃላፊነት የጎደለው ነው ያለውን ይህን የገዢውን ፓርቲ ተግባር ወደ ምርጫው ሲገባ ያስቀምጣቸውን ሊሟሉ የሚገቡ አነስተኛ መስፈርት ቶች በመናድ በምርጫው ላይ ያለንን አገርን የማሻገር እምነት በመሸርሸር አገሪቱ አሁን ካለችበት ውስጣዊና ውጫዊ ጫናዎች አንጻር ፈታኝ ሁኔታ በተሳካ ምርጫ ሂደት ለመውጣት ያላትን ተስፋ በየጊዜው እያደበዘዘው እንደሚገኝ ገልጿል። ፓርቲው ጨምሮም በአገሪቱ ዴሞክራሲያዊ ስርዓት እንዲመሰረትና መንግስት የመመስረቻው ብቸኛው መንገድ ህዝብ ፍላጎቱን በነጻነት በሚገልጽበት ምርጫ መሆን እንዳለበት በማመን ስልጣንን በአቋራጭ ለመያዝ በተለያዩ አካላት ሲደረጉ የነበሩ ሙከራዎችን ስናወግዝና አገርን ለማስከተል በተቻለን ሁሉ ስንከላከል ቆይተናል ማለት በዚህም ከብዙ አካላት ለገዢው ፓርቲ እንደወገንን ተደርጎ ከፍተኛ ወቀሳ ሲደርስብን ቆይቷል ብሏል። ኢዜማ በመግለጫው በተለያዩ የአገሪቱ ክፍሎች በመራጮች ምዝገባ ወቅት በገዢው ፓርቲ በኩል ታይተዋል ያላቸውን ችግሮች ያነሳ ሲሆን አሁንም ትንሽም ቢሆን ለዲሞክራሲያዊ ስርዓት መመስረት የሚያሳስበው ከሆነ ከዚህ ወዲያ ከሚፈጽማቸው እኩይ ተግባራት እጁን እንዲሰበስብና የሚወሰዱ የእርምት እርምጃዎች ካሉ ሙሉ ተባባሪ እንዲሆን ሲል ጠይቋል። ይህ ሳይሆን ቀርቶ በሀገርና በህዝብ ላይ ለሚደርሰው ጉዳት ግን እንደቀደሙ ገዢዎች የብልጽግና ፓርቲም ከታሪክ ተጠያቂነት አያመልጥም ሲል አሳስቧል። ጠቅላይ አቃቤ ህጉ ዶክተር ጌዲዮን ጢሞቴዎስ በእነ ጆዋር መሐመድ ጉዳይ በፍርድ ቤት ጥፋተኛ ተባሉ። የፌዴራል ጠቅላይ አቃቤ ህግ ዶክተር ጌዲዮን ጢሞቴዎስ እነ ጆዋር መሐመድ ለ40 ቀናት ያህል የረሃብ አድማ ላይ በነበሩበት ጊዜ በላንድማርክ ሆስፒታል ሊደረግላቸው የሚገባውን የህክምና ክትትል በማስተጓጎልና የፍርድ ቤትን ትዕዛዝ በማስተጓጎል በቀረበባቸው ክስ በፍርድ ቤት ጥፋተኛ መባላቸውን የኦሮሚያ ሚዲያ ኔትወርክ ዘግቧል። ዛሬ በከፍተኛ ፍርድ ቤት ልደታ ምድብ ችሎት ክሳቸውን ለመከታተል በአካል የቀረቡት ዶክተር ጌዲዮን ጢሞቴዎስ ለቀረበባቸው
አቤቱታ በወቅቱ የፍርድ ቤቱን ትዛዝ ይጣስኩት የጸጥታ ስጋት ስለነበር የህዝብ ጥቅም እንዳይጎዳና ይግባኝ ለመጠየቅ ጊዜ ስላልነበረ ነው የሚል ምላሽ ሰጥተዋል። በሌላ በኩል የእናቶ ጆር መሐመድ ጠበቃ የሆኑት አቶ ሚልኪያስ ቡልቻ በወቅቱ ምንም አይነት የደህንነት ስጋት አልነበረም፣ ቢኖርም ህክምናው የሚደረገው ከተማ ውስጥ ስለነበር ከመንግስት አቅም በላይ የሚሆን አይደለም፣ እንዲሁም አቃቤ ህግ የፍርድ ቤትን ውሳኔ የሚለውጥበትም ሆነ የሚያስቆምበት የህግ አሰራር የለም፣ ስለዚህ ችሎትን በመድፈር ወንጀል ሊቀጡ ይገባል በማለት ተከራክረዋል። የሁለቱንም ክርክር ያዳምጠው ፍርድ ቤት ጠቅላይ አቃቤ ህጉ ዶክተር ጌዲዮን ጢሞቴዎስን ችሎትን በመድፈር ወንጀል ጥፋተኛ ናቸው ሲል ብይን ሰጥቷል። ነገር ግን ቅጣትን በተመለከተ የመጀመሪያቸው ስለሆነ የመጨረሻ ማስጠንቀቂያ በመስጠት አልፏቸዋል። ባልደራስ ምርጫ ቦርድ የፍርድ ቤት ውሳኔ እንዲፈጽምልኝ የአፈጻጸም ክስ መሰርታለሁ አለ። ባልደራስ ለእውነተኛ ዲሞክራሲ ባልደራስ በእስር ላይ የሚገኙት ሊቀመንበሩ እስክንድር ነጋን ጨምሮ በሰበር ሰሚ ችሎት ምርጫ እንዲወዳደሩ የተፈረደላቸው አባሎቹን ምርጫ ቦርድ ለመመዝገብ እቸገራለሁ ማለቱን ተከትሎ የፍርድ ቤት ውሳኔ እንዲፈጸምልኝ የአፈጻጸም ክስ መሰርታለሁ ብለዋል። የፓርቲው የፖለቲካ ዘርፍ ኃላፊ አቶ ጌታነህ ባልቻ ለሸገር እንደተናገሩት ቦርዱ ቀድሞም እነ እስክንድር ነጋን መከልከል እንዳልነበረበት የገለጹ ሲሆን አሁንም ቢሆን አባሎቹን ተጨማሪ እጩ አድርጎ እንዲይዛቸው ሳይሆን በምትክ እንዲይዛቸው መጠየቃቸውን አስረድተዋል። ይህን ማድረግ ከባድ ጉዳይ አለመሆኑን ያነሱት ኃላፊው በጥቃቅን ምክንያቶች የታሳሪዎች መብት መሸርሸር እንደሌለበትም ገልጸዋል። ምርጫ ቦርድ በፍርድ ቤት በምርጫ እንዲወዳደሩ የተወሰነላቸው የባልደራስ አባላትን በእጩነት ለመመዝገብ እቸገራለሁ በማለት በምክንያትነት ያስቀመጠው የእጩዎች ምዝገባ መጠናቀቁን እንዲሁም እያንዳንዱ እጩ ተወዳዳሪ በድምፅ መስጫ ወረቀት ላይ የሚኖረውን ስፍራ የሚወስን ዕጣ በማውጣቱና በዚሁ መሰረት የድምፅ መስጫ ወረቀቶች ህትመት ተጠናቆ ወደ ምርጫ ጣቢያዎች የመላኩ ተግባር በቅርብ ጊዜ የሚጀመር መሆኑን ነው። በትግራይ ክልል ከተሞች እየተካሄደ የሚገኘው ጾመ ትግራይ መርሃ ግብር በዛሬው ዕለት ይጠናቀቃል ተባለ። በትግራይ ክልል ጾመ ትግራይ በሚል የሚደረገው የጾምና ጸሎት መርሃ ግብር በዛሬው ዕለት ይጠናቀቃል መባሉ ተሰምቷል። ከትላንት በስቲያ ግንቦት 17 2013 በጀመረውና በክልሉ ላይ እየደረሰ ያለው ሰቆቃ እንዲቆምና ሰላም እንዲወርድ በሚል እየተካሄደ ባለው የጾምና የጸሎት መርሃ ግብር በተለይ በመቀሌ፣ በአዲግራትና በሽረ እንደ ስላሴ የንግድ ተቋማትና የመጓጓዣ አገልግሎቶች እንደተቋረጡ ቪኦኤ ዘግቧል። ሆኖም በአንዳንድ አካባቢዎች የስራ እንቅስቃሴ አቁሟቸዋል ተብሎ የታሸጉ ሱቆች መኖራቸውም ተነግሯል። ዛሬ ይጠናቀቃል ተብሎ በሚጠበቀው የጾምና የጸሎት መርሃ ግብር በተለይ በሽረ እንደ ስላሴ ከሌሎች አካባቢዎች ተፈናቅለው በዚያ የሚገኙ ተፈናቃዮችም መርሃ ግብሩን ተቀላቅለዋል ነው የተባለው። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ወደ ጅቡቲ አቀኑ። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ከጅቡቲ ሪፐብሊክ ፕሬዝዳንት እስማኤል ኦመር ጊሌ ጋር ለመወያየት በዛሬው ዕለት ወደ ጅቡቲ አቅንተዋል። የሁለቱ ሀገራት መሪዎች በጋራ ትብብርና ተያያዥ ጉዳዮች በተለይም በጸጥታ፣ በወታደራዊና ኢኮኖሚያዊ ጉዳዮች የሁለቱንም ሀገራት ትብብር ማጠናከር ዙሪያ እንደሚወያዩ የፕሬዝዳንት አልሲሲ ቃል አቀባይ ተናግረዋል። በተጨማሪም የግብፅና የጅቡቲ መሪዎች የጋራ በሆኑ ቀጠናዊ ጉዳዮች ላይ ለመወያየትና ሀሳቦችን ለመለዋወጥ ማቅደዋል ነው የተባለው። በሌላ በኩል ግብፅና ኬንያ ወታደራዊ ስምምነት ተፈራርመዋል። በናይሮቢ የተፈረመው ስምምነት ዓላማ የሁለቱን ሀገራት የጋራ ጥቅም ለማስጠበቅ የሚደረገው የሁለትዮሽ ትብብር አካል ነው ተብሎለታል። ግብፅ ከኬንያ ጋር ያደረገችው ወታደራዊ ስምምነት በተያዘው ዓመት በምስራቅ አፍሪካ ከሚገኙ ሀገራት ጋር ያደረገችው አራተኛው ስምምነት ሲሆን ከዚህ ቀደም ከሱዳን፣ ከኡጋንዳና ከቡሩንዲ ጋር ወታደራዊ ስምምነት ፈርማለች። በተያያዘ ዜና ግብፅና ሱዳን በትላንትና ሁለት ለስድስት ቀናት የሚቆይ ሁለገብ የጋራ ወታደራዊ ልምምድ በሱዳን ጀምረዋል። ኢትዮጵያ በህዳሴው ግድብ ላይ ከሁለቱ ሀገራት ጋር ውጥረት ውስጥ በምትገኝበት ወቅት የሚካሄደው ይህ ልምምድ የናይል ጠባቂዎች ወይም ናይል ፕሮቴክተርስ የሚል ስያሜ እንደተሰጠው አላይን ዘግቧል። በሶሪያ ምርጫ እየተካሄደ ነው። በሶሪያ መንግስት ቁጥጥር ስር ባለው አካባቢዎች ላይ እየተደረገ ባለው ፕሬዝዳንታዊ ምርጫ በሽር አልአሳድ ለአራተኛ ጊዜ ለሰባት የስልጣን ዓመታት ለመምራት አሸናፊ እንደሚሆኑ እርግጥ እየሆነ ነው ተብሏል። የፕሬዝዳንት አሳድ ተፎካካሪዎች ሆነው የቀረቡት ብዙም የማይታወቁ አብደላ ሳልሙንና መሐመድ አህመድ የተባሉ ፖለቲከኞች ናቸው። ምርጫው ከተካሄደባቸው በመንግስት ቁጥጥር ስር ያሉ አካባቢዎችን የተቆጣጠሩ ተቃዋሚዎች ምርጫውን ቀልድ ነው ያሉት ሲሆን፣ የአሜሪካና የአውሮፓ ፖለቲከኞች ደግሞ ፍትሐዊና ነጻ ያልሆነ ምርጫ ነው ሲሉ ገልጸውታል። በፈረንጆቹ በ2011 ዲሞክራሲን እንፈልጋለን ያሉ ተቃዋሚዎች ላይ የበሽር አልአሳድ መንግስት የኃይል እርምጃ መውሰዱን ተከትሎ የተቀሰቀሰው ግጭት 10 ዓመታትን ያስቆጠረ ሲሆን ሶሪያንም እንዳልነበረች አድርጓታል። የ55 ዓመቱ በሽር አልአሳድ እንደ ፈረንጆቹ አቆጣጠር 2000 ላይ ነበር ከሩብ ምዕት ዓመት ለሚልቅ ጊዜ አገሪቱን የመሩትን አባታቸውን ተክተው ፕሬዚዳንት የሆኑት። ከሰባት ዓመታት በፊት አገሪቱ በግጭት ውስጥ ሆና ተቃዋሚዎች ለመሳተፍ ባልተስማሙበት ምርጫ ፕሬዚዳንት አሳድ 88 በመቶ የሚሆነውን ድምፅ በማሸነፍ ለሶስት ጊዜ ፕሬዚዳንት ሆነው ተመርጠው ነበር።
ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ42 ብር ከ95 ሳንቲም ተገዝቶ በ43 ብር ከ81 ሳንቲም ሲሸጥ ውሏል። አንድ ዩሮ በ52 ብር ከ61 ሳንቲም ሲገዛ በ53 ብር ከ66 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ58 ብር ከ8 ሳንቲም ተገዝቶ በ59 ብር ከ24 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 10 ብር ከ58 ሳንቲም፣ መሸጫው ደግሞ 10 ብር ከ89 ሳንቲም ነበር። የሳውዲ ሪያል 10 ብር ከ36 ሳንቲም ተገዝቶ በ10 ብር ከ57 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናቸው የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አካትትም። የዛሬ 7 ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።